ቤተሰቦቻችን እንዴት ናችሁ? ሰላም ነው? ዛሬ ደግሞ ድንቅ መጽሐፍ ይዤላችሁ መጥቻለሁ። የመጽሐፌም ርዕስ አቶሚክ ሀቢት ወይም ደግሞ የልማድ አስደናቂ ኃይል የሚሆን ሲሆን የዚህ መጽሐፍ ዋና ሀሳብ ጥቃቅን ነገሮችን በማስተካከል ብቻ እንዴት ስኬታማ እንደምንሆን የሚያስረዳ ነው። ይህም መጽሐፍ የጻፈው ጄምስ ክሌር ነው። ወደዚህ መጽሐፍ ዋና ሀሳብ ከመግባቴ በፊት ጄምስ ክሌር ማን ነው የሚለውን ሀሳብ እንዲህ አቀርብላችኋለሁ። ጄምስ ክሌር ማለት ቤዝቦል ሲጫወት ያደገና በፕሮፌሽናል ደረጃም ደግሞ የመጫወት ህልም ያለው ሲሆን በሁለተኛ ደረጃ ትምህርት ቤት ተማሪ እያለ መጨረሻ አካባቢ ላይ ጓደኛው ጋር እየተጫወቱ ከጓደኛው እጅ ዱላው ያመልጠውና ፊቱ ላይ ይመታዋል። በዚህ ጊዜ የጄምስ ክሌር አፍንጫ ይሰበራል፣ አንድ አይኑ ቦታውን ይለቃል፣ አይምሮም ይናጋል። በዚህ ጊዜ ነበር ጄምስ ክሌር ከሚወደው ህልም ተለይቶ በሕክምና ላይ ለአንድ ዓመት ያክል ያሳለፈው። ሕክምናውን ጨርሶ ወደ ትምህርት ሲመለስ ህልሙ ቤዝቦል መጫወት ነበር። በዚህ ጊዜ ታዲያ ጓደኞቹ ጥለውት ስለሄዱ ስላደጉ እሱ ከታችኛው ክለብ እንዲጫወት ይደረጋል። እንግዲህ ጄምስ ክሌር በታችኛው ክለብ እንደሚጫወት ራሱን ያሳምናል። የራሴን ችግር እኔው ራሴን ማስተካከል ያለብኝ፣ እያንዳንዷን ነገር በማስተካከል በፕሮፌሽናል ደረጃ መጫወት አለብኝ ይልና ራሱን ያሳምናል። ታዲያ የሁለተኛ ደረጃ ትምህርት ቤቱን እንደጨረሰ ወደ ዩኒቨርሲቲ የመግባት እድል ያጋጥመዋል። በዚህ ጊዜ ነበር በዩኒቨርሲቲ ውስጥ ካለው የቤዝቦል ክለብ ለመቀላቀል እድል ያገኘው። ሁል ጊዜ ጧት ጧት ቀድሞ በመነሳት ትሬኒንግ ያደርጋል። ማታ ማታ ደግሞ ጓደኞቹ እያመሹ ጌም በሚያዩበት ሰዓት እሱ ቀድሞ መተኛትን ልማዱ አደረገ። የራሱን የዕለት ተዕለት ህይወት የማሻሻል የሁል ጊዜ ተግባሩ አድርጎ ቀጠለ። እነዚህን ነገሮች በማስተካከል ኮንፊደንሱን እያዳበረ መጣ። የዩኒቨርሲቲ ዶርሞች ዝርክርክ በመሆናቸው የሚታወቁት የእሱ ዶርም ግን ሁል ጊዜ በጽዳት ነበር የምትያዘው። ጽዳቱን፣ ንጽህናውን በደንብ ይጠብቃል። ይህ ነገር ኮንፊደንስ በውስጡ እያሳደረ ይመጣና ወይም በትምህርቱ ላይ ትልቅ ለውጥ እያሳየ ይመጣል። ሁሉንም ትምህርቶች ስትሬት ኤ በማምጣት ከዩኒቨርሲቲው ተሸላሚ ሆነ። ይህ ብቻ አይደለም፣ በሀገሪቱ ለ33 ሰዎች ብቻ ከሚሸለሙ የቤዝቦል ተጫዋቾች ውስጥ አንዱም ሆነ። ይሄ ብቻ አይደለም፣ በዩኒቨርሲቲ ውስጥ በስምንት በተለያዩ ብቃቶች በመሸለም በዩኒቨርሲቲው ሪከርድ ቡክ ላይ ስሙ ተመዘገበ። በዚህ ጊዜ ነበር ጄምስ ክሌር የልማድን አስደናቂ ኃይል የተገነዘበው፣ ይህንን መጽሐፍ ለመጻፍ የበቃው። ትናንሽ ነገሮች በማስተካከል ብቻ እንዴት ስኬታማ እንደምንሆን በዚህ መጽሐፍ አቀርቦልናል። እኔም እንደሚከተለው አቀርብላችኋለሁ። እንግዲህ ቤተሰቦቻችን የዚህም መጽሐፍ ዋና ሀሳብ በአጭሩ እንደዚህ አድርጌ ያቀርብላችኋለሁ። እናንተ ደግሞ ይህ መጽሐፍ በመግዛት እንድታነቡ ትጋብዛችኋለሁ። አንደኛ፣ 1% ሩል ወይም ደግሞ የ1% ህግ ይባላል። ይህም ህግ የሚያስረዳን ብዙም ጥቅም የሌላት የምትመስል ትንሽዬ ለውጥ ለአመታት እያሻሻልን ከቀጠለን የምታስገርም ውጤት ወይም ደግሞ የሚያስገርም ውጤት ያስገኘናል የሚል ነው። ብዙዎቻችን ትልቅ ስኬት ትልቅ ተግባርን እንደሚፈልግ ወይም ደግሞ ትልቅ ተግባርን ማድረግ እንዳለብን ራሳችን አሳምነናል። ቦርጭ መቀነስም ይሁን አትሌቲክስ ሻምፒዮንም ይሁን ትልቅ ቢዝነስ መገንባትም ይሁን ሌሎችም ግቦችን ማሳካት ትልቅ ነገር ማድረግ እንዳለብን ራሳችን ላይ እናከብድና ቁጭ እንላለን። ዛሬ ግን የሚያስረዳችሁ አንድ ነገር ነው፣ ጥቃቅን ነገርን በማሻሻል እንዴት ስኬታማ እንሆናለን ነው። ለምሳሌ በቀን 1% ብቻ እያሻሻልን ለአንድ ዓመት ብንቆይ በአንድ ዓመት ውስጥ 37% ለውጥ እናመጣለን። በተቃራኒው ደግሞ በየቀኑ 1% ወደታች እየወረድን ብንመጣ ወደ 0 እንጠጋለን። አያችሁ፣ ምንም የማትጠቅም የምትመስል ትንሽዬ ለውጥ የሚያስገርም ውጤት ታመጣለች። በአንድ ቀን ላይ አንድ ተግባር ፈጸምን ማለት በዛች ቀን ላይ ትንሽዬ ከፍታ ጨመረን ማለት ነው። ሁለተኛ፣ ግቡን እርሳና በሂደቱ ወይም ደግሞ በፕሮሰሱ ላይ አተኩር ይለናል። ይህ ማለት ግቡ አያስፈልግም ማለት አይደለም። አንድ ጊዜ ግን ግቡን ካስቀመጥን በኋላ በሂደቱ ላይ ማተኮር አለብን ወይም ደግሞ ሲስተሙን መገንባት አለብን ማለት ነው። ለምሳሌ ዛሬ ላይ እኛ በሚቀጥለው ዓመት በአትሌቲክስ ሻምፒዮን መሆን ካሰብን አንዴ ግቡን ካስቀመጠን በኋላ ሲስተሙን ቢውልድ ማድረግ አለብን ማለት ነው። ምን ማለት ነው? ምን አይነት አመጋገብ መመገብ አለብኝ? ምንም ማስተካከል አለብኝ?
ጤናዬን እንዴት መጠበቅ አለብኝ፣ እንዴት ነው ትሬኒንግ ማድረግ ያለብኝ የሚለው ላይ ማለት ነው። ሁልጊዜም ትኩረታችንን ማድረግ ያለብን የሆነ አይነት ውጤት በማምጣት ላይ ሳይሆን የምንፈልገው አይነት ውጤት ማግኘት የሚችል ሰው መሆን ላይ ነው ማለት ነው። ሶስተኛ፣ ትክክለኛ የለውጥ ሂደት ምን ይመስላል የሚል ነው። ይህን እንዲህ ላስረዳችሁ። ቤታችሁ በጣም ቀዝቃዛ ነው። በረዶ አውጥታችሁ ጠረጴዛ ላይ አስቀመጣችሁ። አሁን የቤታችሁ ሙቀት 25 ዲግሪ ቢሆን የቤታችሁ ሙቀት እየጨመረ ሲመጣ 26 ዲግሪ ሲደርስ፣ 27 ዲግሪ ሲደርስ፣ 28 ዲግሪ ሲደርስ፣ 29 ዲግሪ ሲደርስ፣ 30 ሲደርስ፣ 31 ሲደርስ በረዶ ምንም አልሆነ። 32 ላይ ሲሆን በረዶ ቀለጠ። ሙቀቱ 32 ላይ ስለደረሰ ሳይሆን ያቺ በአንድ አንድ ለውጥ ማምጣቱ ነው በረዶን እንዲቀልጥ ያደረገው። ይሄ ብቻ አይደለም። የካንሰር በሽታን እንመልከት። ካንሰር 80% ሰውነታችን ውስጥ ተደብቆ ነው የሚቀመጠው። 20% ሲሆን ግን ሰውነታችንን ሙሉ ይቆጣጠረዋል። ይህ ብቻ አይደለም። ሸምበቆ ለአምስት ዓመት ያክል ስሮቹን በመሬት ውስጥ ሲሰድ ብዙም አይታይም። በስድስት ሳምንታት ውስጥ ብቻ ግን 9 ጫማ ያክል ወደ ላይ ይረዝማል። አያችሁ? የሆነ ነገር አስታወሰኝ። በእኛ አካባቢ ድንጋይ የሚፈልጥ ሰው ነበር። ድንጋዩን አንድ ጊዜ መጥቶ አልተሰበረም፣ ሁለት ጊዜ መጥቶ አልተሰበረም፣ ሶስት ጊዜ መጥቶ አልተሰበረም፣ አራት ጊዜ ሲመታው ድንጋዩ ተሰበረ። እኔ የመሰለኝ አራተኛ ላይ የመታው ምት መሰለኝ፣ ግን አይደለም። የመጀመሪያ ሁለተኛ ላይ ሶስተኛ ላይ የተመታው ምት ተጽዕኖ ነበረው። አያችሁ፣ ትላልቅ ነገሮች የትናንሽ ድምሮች ውጤቶች ናቸው። እንግዲህ ምን ልላችሁ ነው፣ ህይወታችሁን ለመለወጥ ስትነሱ በትንሽ ቀናት ውስጥ ለውጥ ላታገኙ ትችላላችሁ፣ ለውጥ ላታዩ ትችላላችሁ። ግን የሆነ ሰዓት ላይ ለውጥ ማምጣቱ አይቀርም። ለምሳሌ ሶስት ቀን ቻይነኛ ቋንቋ ብትማሩ በአራተኛው ቀን መናገር አትችሉም። ለምን? ጊዜው ገና ስለሆነ። በባንክ ውስጥ ለሳምንታት ያክል ትንሽ ብር ብታስቀምጡ፣ ትንሽ ብር እያጠራቀማችሁ ብትሄዱ ሚሊዮነር መሆን አትችሉም። ለምን? ጊዜው ገና ስለሆነ። ስለዚህ ራሳችሁን ለመለወጥ በምትሄዱበት ሰዓት ምንም ነገር ለውጥ አላይ ስትሉ ወደኋላ አትመለሱ። እየተጠራቀመ ነው፣ እየከሰራችሁ አይደለም። ልክ በረዶ 32 ዲግሪ ላይ ሲደርስ እንደቀለጠ የእናንተም ነገር ጊዜው ሲደርስ መታየቱ አይቀርም የሚለውን ሀሳብ ነው። አራተኛ፣ ለውጥ ሊመጣባቸው የሚችሉትን ሶስት መንገዶች እናያለን። አንደኛው ማንነት ነው። ሁለተኛው ሂደት ነው። ሶስተኛው ውጤት ነው። ብዙዎቻችን የሆነ ነገር ለመለወጥ ስንነሳ ውጤቱ ላይ እናተኩራለን። መሆን ያለበት ግን ማንነት ላይ ነው። ለምሳሌ አንድ ችግኝ ተከለ። እንዲያፈራልን የፈለግነው ማንጎ ነው፣ እሱ ያፈራው ግን ሎሚ ነው። እኛ ማንጎ እንዲያፈራ ስለፈለግን ፍሬውን ብቻ ብንጨፈጭፈው እንደገና ሊያፈራ የሚችለው ሎሚ ነው። ይሄ ምኑ ላይ ስላተኮርን ነው? ውጤቱ ላይ ነው። ውጤት ላይ ስናተኩር ተመልሶ የምናገኘው ያንኑ ውጤት ነው። ማንነት ላይ ስናተኩር ግን ውጤቱ ይቀየራል። እንዴት? ለምሳሌ ችግኙን ብንቀይረው፣ እኛ የምንፈልገውን አይነት ችግኝ ብንተክል ማንጎ ሊያበቅልልን ይችላል፣ ወይም ማንጎ ሊያፈራልን ይችላል። አያችሁ፣ ማንነታችን ስንቀይር ሂደቱ ይቀየራል። ሂደቱ ሲቀየር ደግሞ ውጤቱ ይቀየራል። ውጤቱን ብቻ በመቀየር ማንነትን ልንቀይር አንችልም። መጀመሪያ ታዲያ ማድረግ ያለብን ማንነታችን መቀየር ነው። ማንነታችን ስንቀይር ሂደቱ ይቀየራል። ሂደቱ ሲቀየር ደግሞ ውጤቱ ይቀየራል። ስለዚህ ማንነት ላይ እናተኩር። አምስተኛ፣ ልማዶችን ለመገንባት የሚጠቅሙ አራት ደረጃዎች አሉ። ማንኛውም ልማድ ላይ መልካም ልማድም ይሁን ክፉ ልማድም ይሁን ከነዚህ አራት ደረጃዎች ውስጥ አያልፍም። አንደኛው ምልክት ነው። ሁለተኛው ጉጉት ወይም ፍላጎት፣ ሶስተኛው ተግባር፣ አራተኛው ደግሞ ውጤት ነው። እንዲህ ላስረዳችሁ። አንድ ሰው ሱስ ሲጀምር መጀመሪያ ላይ የሚያስበው ብቅም ወይም ባጤስ እንዲህ እረካለሁ ብሎ መጀመሪያ ስዕሉን በአእምሮ ውስጥ ይፈጥራል። በአእምሮ ውስጥ የሚፈጥረው ስዕል መነሳሳት ያመጣል። ያ መነሳሳት ወደ ተግባር ይለወጣል። ወደ ተግባር ሲለወጥ ውጤት ያመጣል። ያ ውጤት እንደፈለገው ካደረገለት ተመልሶ ለማድረግ ይገደዳል። በዚህን ጊዜ ነው ታዲያ ልማድ የሚፈጠረው።
ልማድ ማለት ሁሉ ጊዜ ደጋግመን የምናደርገው ማለት ነው። ስለዚህ መጀመሪያ ላይ በአእምሯችን ውስጥ የምንፈጥረው ስዕል ትክክለኛ ከሆነ ያ ስዕል ተነሳሽነትን ይፈጥራል። ያ ተነሳሽነት ወደ ምግባር ይለወጣል። ያ ምግባር ውጤት ያመጣል። ውጤቱ የሚያረካን ከሆነ ወደ መጀመሪያው እንመለሳለን። እንዲህ እያለ ይቀጥላል። ስንደጋግመው ልማድ ይሆናል ማለት ነው። ስድስተኛ የባህሪ ለውጥ አራቱ ህጎችን እናያለን። እዚህ ጋር ጥሩ ልማድ መፍጠር እንዴት እንደምንችል እና እንዴት መጥፎ ልማድን ደግሞ ማስወገድ እንደምንችል እናያለን። ይህ ታዲያ በአምስተኛው ላይ ይደገፋል። በመጀመሪያ እንዴት ጥሩ ልማድን እንደምናደርግ እንመልከት። አንደኛው ህግ በአእምሯችን ውስጥ የምናየውን ስዕል ግልጽ ማድረግ። ግልጽ ካደረግን በኋላ ሁለተኛው ህግ ደግሞ ፍላጎት ወይም ጉጉት ያልነው ነው። ይሄን ነገር ደግሞ ምንድን ነው ማድረግ ያለብን? ሳቢ ማድረግ፣ እንዲስበን ማድረግ መቻል ማለት ነው። ሶስተኛው ተግባር ነው። ተግባሩን ደግሞ ቀላል ማድረግ። አራተኛ ውጤት ነው። ውጤቱን ደግሞ አርኪ ማድረግ። ውጤቱ አርኪ ሲሆን ያን ነገር እንድንደጋግመው ይጋብዘናል። በዚህ ጊዜ ታዲያ ልማድ ሆነ ማለት አይደል? አሁን ደግሞ እንዴት መጥፎ ልማድን እንደምናስወግድ እንመልከት። አንደኛው ህግ በዚህ ጊዜ ምልከታ ነው ወይም እይታ ነው። ይሄ የምናየውን ነገር እንዲደበዝዝ ማድረግ ነው። ግልጽ አለማድረግ። በቀደሙ ላይ ግልጽ ማድረግ አይደል? በዚህ ደግሞ ግልጽ አለማድረግ። ሁለተኛው ህግ ደግሞ ጉጉት ነው። በዚህ ጊዜ ደግሞ መጥፎ ልማድ እንዲቀንስልን እንድንጓጓ የሚያደርገንን ነገር ማጥፋት ነው። እንዳያጓጓን ማድረግ ማለት ነው። ሶስተኛው ህግ ደግሞ ተግባር ነው። ተግባሩን ደግሞ ከባድ ማድረግ። አራተኛው ህግ ደግሞ ውጤት ነው። ውጤቱ በዛኛው ጊዜ አርኪ ነበር፣ በዚህኛው ጊዜ ደግሞ አርኪ አለማድረግ። እንግዲህ ቤተሰቦቻችን መጽሐፉን እንዲህ እጥር ምጥን አድርጌ በጣም አጥሳጥሬ እንዲህ አድርጌ አቅርቤላችኋለሁ። እናንተ ደግሞ መጽሐፉን ገዝታችሁ ብታነቡት እንደምትወዱት ደግሞም እጅግ በጣም እንደምትጠቀሙበት አምናለሁ። ላይክ፣ ሰብስክራይብ፣ ኮመንት አይለየን።